መጥፎ የሥራ አካባቢ ለጤንነትዎም መጥፎ ነው። መጥፎ የሥራ አካባቢ በሰራተኞች ላይ አሉታዊ የሥራና የጤና ተጽዕኖ ሊያሳድር እንደሚችል ጥናቶች አረጋገጡ። እድሜያቸው ከ25 እስከ 71 ዓመት የሚሆኑ ከ3000 የሚበልጡ አሜሪካውያንን ያሳተፈ የአንድ ጥናት ውጤት እንደሚጠቁመው በአሜሪካ ሰራተኞች መካከል 2/3ኛ ገደማ የሚሆኑት በጠበቁትና በርግጥ ባገኙት የሥራ ሁኔታ መካከል አለመመጣጠን ያጋጥማቸዋል። በብሪታንያ የተደረገ ሌላ ጥናት ደግሞ ሥራ ከሌላቸው ሰዎች ይልቅ በመጥፎ የሥራ ሁኔታ የሚውሉ ሰራተኞች ላይ የጭንቀት ምልክት ታይቷል። በጥናቱ ላይ በመልካም የሥራ ሁኔታ ውስጥ የሚሰሩ ሰራተኞች አካል ላይ የተወሰደው ናሙና የሚያሳየው ግን ዝቅተኛ ጭንቀት እንዳለባቸው ነው። በተቃራኒው መጥፎ የሥራ አካባቢ የሚሰሩት ጭንቀትን አስተናግደዋል። ምንም ሥራ በሌላቸው ሰዎች አእምሮ ላይ ግን የትኛውም አይነት ለውጥ የማይታይ ሲሆን የጥናቱ አድራጊዎች እንግኝት ሥርዓት ከመሆን በከፋ ሁኔታ ውስጥም ቢሆን ሰርቶ ማደር ይሻላል የሚለውን ክርክር የሚረታ ነው ብለዋል። አጽኞቹ አሰሪዎች የሰራተኞቻቸውን የጤና ሁኔታ በመከታተል በመልካም የሥራ አካባቢ እየሰሩ መሆን አለመሆናቸውን ያጣሩ ይገባል ሲሉን የመከሩት የሥርዓትና ችግር የተቀረፈ ሲባልም በርግጥ ሥራው በመልካም የሥራ ሁኔታ ውስጥ ተከናውኗል ወይ የሚለውን ልንመዘን ይገባል የሚል መከራከሪያ አላቸው።